በድሬዳዋ ከተማ በየወቅቱ የሚከሰተው የቤንዚን እጥረት የነዋሪዎችን የዕለት ተዕለት እንቅስቃሴ ከማስተጓጎል አልፎ የባለሶስት እግር አሽከርካሪዎችን ሕይወት የሚፈትን ሆኗል። የነዳጅ እጥረቱ የአሽከርካሪዎች የምሬት ምንጭም ሆኗል። በከተማው የሚገኙ ባለሶስት እግር አሽከርካሪዎች የቤንዚን እጥረቱ ዓመታት ያስቆጠረ መሆኑን ይናገራሉ። ሆኖም ችግሩ ከቅርብ ጊዜ ወዲህ እየተባባሰ መጥቷል ይላሉ። በድሬዳ ውስጥ በጣም የቤንዚን ችግር አለ። ያው አንድ ቀን እንሰራለን፣ አንድ ቀን ደግሞ እንሰለፋለን። እሱም ደግሞ የሚቀዳ ከሆነ በሰቆቃ የሚሰራ ስራ ሆነ። አንድ ቀበሌ ላይ ቤንዚን እንደ ልብ ነው ያለው። ቀርሳ፣ ላንጌ፣ ቁልቢ፣ ጨለንቆ ብትሄድ ማለት ትልቅ ከተማ ነው። የከተማ ቤንዚን ችግር አለ። የቤንዚን እጥረቱ አሽከርካሪዎችን ወዳልተገባ ግብይት እንዲሳተፉና ከታሪፍ በላይ እንዲገበያዩ ምክንያት መሆኑም ይገለጻል። በቂ የቤንዚን አቅርቦት ስለሌለ ብላክ ማርኬት ላይ የመግዛት እንትናችን በጣም ጨምሯል። ወደ 100 ብር እና 80 ብር የሚሸጠውን ቤንዚን 5 ሊትር ማለት ነው በ150 ብር ነው የምንገዛው፣ ማለት ኤክሰስ ነው የምንገዛው። ያ ማለት ደግሞ ትራንስፖርቱን መልሶ በተዘዋዋሪ ይጎዳል። ለአደጋ ባላቸው ቅርበት ለነዳጅ ግብይት እንዳይውሉ በሌሎች አካባቢዎች የተከለከሉ የፕላስቲክ መያዣዎች በድሬዳዋ ከተማ በስፋት ጥቅም ላይ ውለዋል። 5 ሊትር ጀሪካን ይዤ ነው የሚዞረው። ነገ ጠዋት ዛሬ ሰርቼ ነገ መብላት ይኖርባቸዋል። ገባ? ተነጎዳ መብላት ይኖርባቸዋል። አንድ ቀን ስራ መፍታት ለኔ ሌላ አማራጭ ገቢ የለኝም። መተዳደሪያ ከዚህ ውጭ ሌላ ምንም ላይ ነገር ነዳጅ እንደ ልብ ብኖር፣ ማደያ ላይ እንደ ልብ ብኖር፣ እንደምትፈልገው በፈለግከው ሰዓት ማደያ ገብተህ ቀርተህ የምትጠቀም ቢሆን በጀሪካንስ ቀርተህ አንተ ስለምታሰቃቀን ውስጥ ትገባለህ። ለቤተሰብስ ለሌላ ችግር ለምን መንግስትም በዚህ በቤንዚን ጉዳይ ላይ ብዙ ትኩረት አድርጎ ለክልሎች በበቂ ሁኔታ ነዳጅ እያከፋፈለ አይደለም። ስፔሻሊ መንግስት ነዳጅ ቢያቀርብ እንኳን ኩባንያዎች በበቂ ሁኔታ በሚታዘዘው ኦርደር ነዳጅ በየማዳዎቹ ላይ የሚልኩት በጣም ውስን ነው። የከተማዋ ንግድ ጽህፈት ቤት የድሬዳዋን ተሽከርካሪ የማይመጥን የቤንዚን አቅርቦት የችግሩ ዋነኛ ምንጭ እንደሆነ ገልጿል። በዋናነት የኮታ ችግር ነው። በተደጋጋሚ ኢትዮጵያ ተፈጥሮ ነዳጅ እና ኢነርጂ ሚኒስቴርን ጠይቀናል፣ ንግድ ሚኒስቴርን ጠይቀናል። ለዛ ደግሞ እንዲስተካከልልን በተደጋጋሚ ጥያቄ አቅርበናል። ጠብቁ ይስተካከላለሁ እየተባለ ያለው እንግዲህ ያንን ከነሱ ምላሽ እየጠበቅን ነው። ከታሪፏ ጋር የሚሸጡትን ባገኘነው አጋጣሚ እርምጃ እየወሰድን ነው። ከዛ ውጭ ግን አሁንም ተጠቃሚው አካል ጥቆማ ቢያደርግ እርምጃ ከመውሰድ ወደኋላ አንልም። ጽህፈት ቤቱ በከተማ ያለውን የነዳጅ ንግድ ጨምሮ ሌሎች ግብይቶችን በሶስት ባለሙያዎች ብቻ ቁጥጥር ያደርጋል። ይህም በከተማዋ ላለው የነዳጅ እጥረትና ህገወጥ ግብይት ተጨማሪ ምክንያት እንደሆነ ታምኖበታል። በኢቲቪ ዜና ኢዮ ሞገስ ድሬዳዋ።